Let's go, let's go. Oui. Sorry, sorry. Rainy, rainy. Rainy, rainy. Very good, that's all. Let's go! Call of Duty Arlen, sorry guys, I'm sorry guys, Fortnite no Zari Michawato, sorry, sorry, Kerbabi. Thumbnail Salastaka Tolu Gabichiko, Zari Fortnite no Michoto, sorry, sorry. Fortnite, Tishi guys, Andy, last card. Sorry, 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 you didn't know how to cheat. Salam, not you, Gnarl, and then never summoned us. Then he summoned up, but in a bed, on the moon. Let's go, let's go, let's go, and then now to get John Askaki on Fortnite and Mishizari. Ikravel. ይቀርበል እኔን ይቀርበል እንዴ ናችሁልኝ እዴ ጀማው መጥቷል የአብስራ ዛሬ አንደኛ አብስራ ናት ሌትስ ጎ ሳሚ ቲክቶክ ላይ አንዴ ላይቭ ልግባ ሌትስ ጎ ሌትስ ጎ እንዴናችሁ ሶሪ ጋይሶች ይቅርበልኝ እውነት ይቅርበልኝ ግን ያሰብኩት ፎርትናይትን ነበር ለመጫወት እና ለዛ ነው እንዴናችሁልኝ እንዴት ነበር የበዓል ዋዜማ አንዳንዴ እኮ ማለት ነው በበዓል ዋዜማ እንትን ደስ ይላል አይደለ ከበዓሉ ዋዜማው ደስ ይላል ዘ ላስት ፒስ ነው ወጂ የሶሪ የአረብ ስም ነው ያለሽ ስምሽ ልጠራው አልችልም ዛሬ ፎርትናይት ነው የምንጫወተው ጋይስ ፎርትናይት ቤቢ ዋት ኢኩፕት እኔ እንጠቀመዋለሁ ዛሬ የሆነ ሰው ገልበታለሁ ማለት ነው ዋት ማነው ጊፍት የሰጠኝ እዲ ቴንክስ ፎር ዘ ጊፍት ጋይስ ጊፍት በጊፍት ሆኛለሁ Okay, Peshi. What, Stevie? Okay, I'll say Largat. I can focus on the one. Live Casanio Scarbino Mungabo. Local room. Casanio Scarbino Mungabo. No, I have been. In a battle at the Kamutum Gazich. In. Not. የሆነ ሰው ሲመጣባችሁ ላጥ አርጋችሁ ትተኛላችሁ ማለት ሌትስ ጎ ሰላም ናችሁ ግን አይደለ በዓሉ እንዴት እየሄደላችሁ ነው ሌትስ ጎ ቦይ ቴንክስ ፎር ፎሎዊንግ ዘ ሆስት ብራ የአረብ ስም ያለ አም ሶሪ ዛሬ ፎርትናይት ነው የምንጫወተው ፎርትናይት ቤቢ ዛሬ ፎርትናይት ነው የምንጫወተው ሰላም ናችሁ ግን እኛን ፎርትናይት አሉ እንዴ ሰዎች ግን የሴስ አሉ አሉ ናዲ አለች ሌትስ ጎ ቦይ ናዲ ካለች ያበደ ቀይር ያለው በበዓሉ ተምብኔሉን ተቀይሯል ማለት እዲ ምንድነው ጀማ እንዳለን ይመጣው አንድ ሁለት ሶስት አራ የማማ ይኖስ ማ ጨቅ ጀማ ነው ይመጣው ፎርትናይት ቤቢ እንዴት ነሽ ሊናዲ ማን ሞልታችኋል እኮ እንኳን አብሮ አደረሰን ናዲ ላይቭ ነሽ ስለዚህ ቶሎ ለማሸነፍ እንጮታ ዜማ 11 ዜማ የሳይ እንጮት ሞልተናል አራት ሰው ሲታውት በሏ
አቢ ሰላም ነው ብራዘር? ኦ ተመለስ። ሌትስ ጎ ጎ ማሚ ደስ ይላል። ሌትስ ጎ ሌትስ ጎ። ካፕቴን እኔ ሚውት አድርገኝ። ሚውት ሹር። ለምን እንደበጠበት? ሚውት ይኪ ካላረኩትም ሌትስ ጎ ወይ 25 ጌ ልንገባ ነው ዛሬ። ዛሬ 25k እስቲ ቆይ ቆይ ዛሬው ነው በበዓሉ ነው ሁላ ምን ገበው 25k እስቲ ቆይ ሰብስክራይበር እንየው 25k ልንገባ ነው ጋይስ ሞስት ዴፊኒትሊ ነገ ገባለው ዛሬ ግን በበዓሉ ከገባን በጣም ኤፒክ ነው ማለት ነው ጋይስ በጣም ስንሰው ደርሷል መሰላችሁ ይቀራው ሄሌላሽ በጣም ጩዳ ሰው ነው ይቀራው አይታችሁታል 25k ልንደርስ 24 ሰው ነው ይቀራው 24 ምን ትላላችሁ ይሄን ምን ትላላችሁ አሁን አንሰብስክራይብ አድርጉኝ ከፈለጋችሁ እሺ እናታችሁ ቶሎ አንሰብስክራይብ ለማድረግማ ፍጥነታችሁ እናቴ ጎት ይላል ዜማ ፒስ ነው ፍየል ነሽ አንቺ አይደብርሽም እና ዛሬ ላይቭ ሰብስክሪፕሽን እንቆጥራለን የተለያየ ነገር ነው እንቆጥረው 25k ልንደርስ ነው እና በጣም ደስ ብሎኛል ደስ ይበላችሁ ልላችሁ ቆይናዲ ሹር መግባት የሚፈልግ ሰው ካለ እንላክ አቢሲኒያ ጎስ ኢንቫይት ሌትስ ጎ ዊዝ ቃላብ ቴንክስ ፎር ፎሎዊንግ ዊዝ ቃላብ ቴንክ ዩ ናዲ ኢንቫይት ትገባ ናዲ ያበደ ሌትስ ጎ ቼክ ሰውን ያለው ደስ ሲል በእናታችሁ ዳውን ክሩገር ቢኖር ያበደ ነበር እና አባረው ነበር ለምንድን ነው የጌሙ ድምጽ በስፒከሩ ነው የተሰማው አካ ወይ ናዲ ቤስት ሁለት ሰው አስገቢና እንግባ አይደለ እሺ ያ ግራም ለስካ ሳሚ ቴንክስ ፎር ፎሎዊንግ ዳኒ ቴንክስ ፎር ፎሎዊንግ ቴንክ ዩ ጋይሶች ፎሎ እየተደረገልኝ ነው ወይ አቺባን እንዴት ነሽልኝ ወንድሜ ሰንቴል ኪስቲ ዳክብሻል ኢግኖር ታረጋለሽ አረ እኔ ማንንም ኢግኖር አላረግም ወንድሜ እውነት I'm going to go. ሪላሽ እሱ ጤነኛ አይደለም ሪላሽ አቺ ካፒታል ወይ አባቴ አላ ወሽ ነው አቺ ከስተማች አዘጋጅተን Sorry guys. Ani. Ani, I'm starting to remember. Mute, sorry. Yeah, I'm starting to get it, guys. Andy, that's what I'm going to tell you. Zema, big love. Rebi, thanks for following the host, bro. Not only Sonic, guys. I'm going to tell you. How are you doing? I'm going to tell you. What's up? I'm going to tell you.
እግር ብሉሽ ኒንጃማ ተውት ጤኛ አይደለም ናዲ አልገባሽ እሺ በቃ አንዴ ተሰብስባችሁ ጠብቁኝ አንዴ ኩዊት አርጌው ልመለስ ቶርናመንት ነው ነገር ሳትዘጋጅ ነው ይባው ይማረገው ኩዊት አርጌ ልመለስ እሺ የጌሙ ይወጣልኝ አይደለም ማለት ለምዱን አላቅም ግን ችግር የለም PUBG ነገ በበዓሉ ነው PUBG ምን ይጫወተው ጋይሶች በዓል ላይ PUBG መጣው እሺ ጋይሶች እሺ ጌሙ አውዲዮ እየተሰማኝ አይደለም ክሎዝ ፎርትናይት ለምዱን አላቅም የጌሙ ድምጽ እየተሰማኝ አይደለም በሬላሽ ባንዲ 5 ሰው አን ሰብስክራይብ አላረገኝ እሺ እኔ ምንም አልላችሁም ልንገራችሁና አንሰብስክራይብ አርጉኝ ሌትስ ጎ ቦይ ቲጂ ማን ትንሽ ሰው ነው የቀረው አሁን ነገረኞቹ የጨጓራዬን ለማቃጠል እየሞከሩ ነው ጨጓራዬን ለመላጥ ግን 25 ሰው ነው የቀረው ጋይሶች 25 what the swag thanks for the rose bro thank you rose ይላችኋል አመሰግናለሁ በጣም for the rose ሙዚክ ልክፈትላችሁ አይደል ለምን እንደደረ ለምን እንደደረ Let's go. Muhaddin, thanks for the rose. What? The swag, thanks for the sweet roses. Thank you, man. Thank you. Big love. Mwah. Change skin. I love this skin. Arata Mr. Skin. I love you. I love you. Deluxe. Oh, Vashala Gaming is not on. That's the thing. Welcome, Belena. Oh, Lion. What? Someone said, I'll send you a Lion. What? That's the thing. It's the ambassador. That's the thing, right? Let's go. Change skin. Brookie, Kaira, what's great? Chico, what's it? Sexy, what's it? Kaira, what's it? Hello. See? I'm sorry, okay. Easy, cool, not for. Why? Let me know if you were loud to get it, I don't know. She mute our goat, you know, it's cigar. Quiet. Setting, go alive? Okay. It's because I change yes, I'm watching for table. I change yes, I'm watching. Setting last, I can't hear audio. Let me know. See? Let's go. Like ያረጋችሁ yes I man. ከአንግባ ከቀደሞቹ ጀማ ጋር invitation ላክላችሁ. Like እስቲ what ይሄደ ነው guys ነው ወደ youtube guys swag thanks for the I don't know some gift thank you oh speaker thank you man subscribe ያረጋን አዲ ይገባሪክ ኡ ሪፎክስ አለ ዛሬ በበዓሉ ፈታፈታ ያያልን thank you Thank you. Happy New Year, Blunan. Manuel, bro, Instagram. Peace, I want to. Nadi, I want to ask you. I want to ask you. እና አቺን ስኪን የሆነ ሰው ላይ የምጠቀሙ ይመስለኛል አም ሶሪ ጋይስ የሆነ ሰው ላይ ሙድ ይዝበታል እንስኪ ዲስ ጎ ስዋግ ቴንክስ ፎር ዘ 8 ሮዝ ዋት አሹሪ ነው አዎ ሬዲ ቴንክስ ማን ስዋጋችን ጊፍት በጊፍት አድርጎናል ዛሬ ዋት ወይ ይሻለ በቃ ወድሻለ ማን ሃይ ወደ ዩቲዩብ ኑ ፕሊዝ ስንሰው ትንሽ ሰው ነው የሚቀረን ዛሬ ላይቭ ላይ አይቼ ብገባ ደስ ይለኛል ዋት አንሰብስክራይብ ለምን እንደምታረጉኝ ምን በደልኳችሁ ሌትስ ጎ ፎር ዘ ዊን ይሄንን እንጠቀማለሁ ነው
ኦ ቼንጅ ስኪን ብለህ ነበር እስቲ ሌላ ስኪን የትኛን እናርጋው ስኪን ማሻፋላ አዎ አዎ ለምንድን ነው ናዲ የምትወጪው እኔ ስመጣ ነው እንደምትወጪው ትወጊያለሽ ካለበዚያ እኔ ግን አልገባውም እኮ ገባችሁ እንዴ እናንተ አረ እንደግማለን ችግር የለም ገባችሁ እንዴ ፈኒ ሀይ ሀይ እናንተ ገብታችኋል እኔ አልገባውም ውጡ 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 አዎ ሎቢ ነኝ ዝም ብዬ ሬዲ ልበለው አዎ እናንተ ሬዲ ማለት አለባችሁ እያለ ነው ውጡ ውጡ ዋን ቪ ዋን ከኒ ጋር ነው ዋን ቪ ዋን ከኒ ጋር እንዴት ነው ዋን ቪ ዋን ሶሪ ጋይሶች በር እየተንኳኳ ነው መጣሁ እኔ ዋን ቪ ዋን አበደ ቡጭቃችኋለሁ መጣሁ እሺ ጋይሶች ሬዲ ሬዲ በሉ ሁላችሁም አላላችሁም ማሚ ጌመር ግራንድ ሀይ አስፋክ ግቢ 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 መጥቻለሁ ፈዋ ፈዋ ምጡ ነው ሌትስ ጎ ሌትስ ጎ ዋት ማን ማን ኦኬ ኦኬ ላይቭ ለምን ያቋረጠው የቲክቶክ የቲክቶክ ኤሎ ጌመር ዋት ሶሪ ጋይሶች ኮኔክሽን ወጥቶ ነው እሺ ኮኔክሽን አልጠፋም ለምን እንደሆነ አላውቅም የቲክቶክ ላይቭ አቋረጠብኝ እቺን እጠቀማታለሁ እውነት እስቲ ቆይ ሽጉጥ ሊያዝና Let's go, let's go. የመጣችሁ 86 ይላችኋል. Let's go. በቃ ቆይ እኮ 16 ሰው ነው ይቀር. ሙሏት. ሙሏት 16 ሰው 16. What? ለምንድን ነው ላይቭ የቲክቶክ ላይቭ ተቋርጧል ማለት ነው? ለምሬ ቲክቶክ ላይ ቪዲዮ ተቋረጠው እናት ለትራ እንደናርጋ አባ መመረጡ እናንተ አን ይወርዳል ኦ ሌትስ ጎ ሌትስ ጎ መጣ እናት መጣ መጣ ዋት ምትፈልጉት ቦታ ቆይ መጣው አላይ ቪን አቋረጠብ ይምቀኛ እኮ በቃ ከሩቅ አይመጣ አባላ ብራንድ ከመረደ በፊት ማለት ነው የተወረዳችሁ ኦኬ በቃ ፒስ ፒስ መጥቻለሁ ሌትስ ጎ ሌትስ ጎ ሄሎ ሄሎ ሶሪ ጋይሶች ኔትወርኬ በጣም የተመታ ነው ዛሬ ምን እንደሆነ አላውቅም ችግሩ ከኒዮን ችግሩ አላውቅም ስዋግዬ ቴንክ ዩ 30 ምናምን ጊፍት ነው የሰጠሽኝ ቴንክ ዩ ማን ቢግ ላቭ ቢግ ላቭ እንፍጃቸዋል እቺ ፎርትናይት ጌም ፕሌይ ዋት እናንተ ብቻ እናንተ ብቻ ቺን ፎርትናይት ጌም ፕሌይ ዋት
ሰው የለም ይወርደ ያዋራ ማለት ያካ ይወርደ ነው ትንሽ አቻው ማለት እንዴ አጣ ባይ ማለት ዳልት ነው ወደ ብራ እስኩኒስ አራ ምን ነው የቆጫ ምን ነው ወጣ ሄል እዚህ የታለች ላሞ ላሙ አንድ ፏት እናቷ ኡ ማረክ ማረክ ነው ታካፍረኝ ይስ ማረክ ታገኘ ያ ሾት ገና ሙ ካላችሁ ዲበዱ እንደባደባውን ሂደን በቃ እንፍጃቸው። ስዋግ ቴንክስ ፎር ዘ ጊፍት ማን። ዩቲዩብ ላይ መታችሁን ፎሎ ካረጋችሁን ሻውታውት አለ ከፈለጋችሁ። አቺን ሬዲ አርጊ ላስቀምጣት ሌስ ጎ በቃ ወናሰዛ ኑ ኔ ጋር ሰው አለ ወይ ወይ ማታ እንደዚህ ብለ ማለት ነው እንደዚህ ከተብለት ከተናዘሩና አዙር ስለ ዙር ስለ ትዘራለሽ ወይ ብራዚል ዘር እሺ አ ዙር ስለ ትዘራለ በእንደዚህ አዲ እንዴ ተቀየርክ ኦኬ አረ እዚህ ጋር እየታኮሱ ነው እንዴ? ያ አይ ኤም ሺት ነው ባካ ይችል ኤም ዝም ብላ ነው ጓደኞቹስ በሰዓት ለቆብን የሞተው ማለት ነው። ቆይ እስቲ ሴት አፕ ለቺ ላስተካከል ሌትስ ጎ ዋት ኢሹት ገና አሪፍ ነው። አዎ አይ ከሰፈተ አሪፍ ነው ባሊ ዘይት ዋት እንደፋቸዋለን አሁን እንደፋቸዋለን የኛ ናቸው እነዚህ። Nice play, thank you man. እዚ ጌም ላይ አንድ ይገባ ወት የታኮሰ ነው የሚያሳው። ግራንድ ጋር ሰው የታኮሰ ነው። ኦ እዛ ጋር ሰዎች አሉ። አይጨርሻቸዋለሁ እነዚህ። ሌላ ጀማ አለ ቀስቱን አልሞከርኩትም። አሪፍ ናት እንዴ ቦዋ አታስቲ ኡ በጣም ዝገት የሾት ገና ሞጣሉልኝ እስቲ የሾት ገና ነው የሾት ገና ነው አይኒ ቻው ገና ነው ዋት
I'll give the shit out of it. But thanks for the crown, man. Sniper no demo min mokroosh. What? ጃር ቆይ ጃሩ ሊያዛ ነነ ከን ተቀመነ ለማን ንድፋት የሆነ ሰው እየተኮሰብኝ ነው እናቱ ቆይ እዚህ ጋር ነው ሄድለት አለው አረ ማለት ነው የተኮሰው እናቱ ስቶርሙ እያሯሯጠኝ ነው ሾትገኑ ሪሎድ ሳላደርገው ዋን ሻት ነው ጋይሶች አልፒ ዋን ሻት ዲግ ዋን ሻት እኮ ነበር ዋን ሻት ነበር ና እሺ ይሁን አይ የኔ ጥፋት ነው ሪሎድ ሳላደርግ ፑሽ ማድረግ ነበር ዋን ሻት ነበር አ ናይስ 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 ብራቮ ማን ግደል ነው ቂጡን በለው ነው ፊት ለፊቱ ጀሞ አለ ቡጊ ቡጊ ቦም እንትኔን አንሳችሁልኝ እንገባለን ቢኒጂ ችግር የለም ኤሎ ጌመር ቴንክስ ፎር ዘ ሼር ብሮ ስንት ሰብስክራይበር ደረሰ ሌትስ ጎ ሌትስ ጎ ሌትስ ጎ ፎር ሞር ፒፕል ፎር 25k ቦይ 25k boy Oh, I love your movement, man. Stiricol, let's go boy. እንደዚህ ነው ሪኮል ያው ነው አሪፍ ጨዋታ ነው በሾትጋኑ ግን ምንድነው የተረዳሁት ነገር ማለት ነው ቱ ላይክ ፎር ሻት ነው ባንዴ የሚተኩሰው እና በጣም ዝገት ነው ሲ ፐብጂ ቴንክስ ማን ሲ ፐብጂ ወደ ሎዳው ቴሊድ ቀይ ተገደልኩት ወደ ሎዳው ቴሊድ ነው አሪፍ ሎዳውት ነበር ያነሳውት ማለት ነው እሺ እቺ ምን ታላት ቴንኪው ማን ሌትስ ጎ ሌትስ ጎ ሌትስ ጎ ሌትስ ጎ ሌትስ ጎ ሌትስ ጎ እዲ ቢኒክሶ እንኳን አደረሰ ዋርዞን ሞባይል ካሚንግ ሱን ያ ማን ቢኒ በቅርቡ ይወጣል የተባለ ነው ዋርዞን ያማን ጥዩአለሁ ጨርሱት ግን ነፍስ ፉጓ ማለት ነው እስማ ማታፈነ ባና እሺ ቆይ ከተገኘሽ እንደው ወጭ እሺ እሺ አርመር ነው የምፈልገው ቴንኪው ቢኒ ፎር ዩር ዶኔሽን ይቅርብኝ ስናይፐር ይቅርብኝ ይያለው ይያለው ግን ይቅርብ ሪፍት ያለው ሰው አለ
ሪፍት ሪፍት ይላችሁ ሶሪ ሶሪ ዞኑ ዞኑ ሳይገል አባ ቸክር ايه جواته ني نو 5 كيل አለኝ እንግዲህ እስቲ ቴንክ ዩ ቢያንስ እንኳን ቴንክ ዩ ቴንክ ዩ ማ ዋት እሷን ነገር እስቲ ጣልል ቴንክ ዩ አዎ አዎ እንደዛ ያርኩት ነው አረዱ አላናቱ ግን አይደርሻል እዚህ ጋር አረላሽ ቆይ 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 ልቅማ ነፍሴን ጨረስኩት እዚህ ኪላር ግን ደስ ይለኛል let's go for the win here kallout ማለት ነው AB thanks for following man ትንሽ ሰው ነው የሚቀረን እስቲ ሂላለሽ ፒስ በቃ የሳይማን አየኋት እነሱ እየተለባለቡ ነው ጋይሶች ሀልፕ አርጊያቸው ናዲ ይህን ነገር ሞክሯለሁ ብዬ ረሳሁት አይደለ ማን የኛ ነው የሚያሚያሚ ነው የኛ ነው የሚያሚያሚ ነው ሌትስ ጎ ስንት ናቸው? ስንት ናቸው? ስንት ናቸው? አረ እናቱን ያሚያሚ ተጠቀመብኝ አለቀን እንዴ ወዴት ቆይ ኮለታንዳችን እንሙትና ሪቫይቭ አርጊ ሪቫይቭ ና ቢኔክሶ ቴንክስ ፎር ዘ ጊፍት ብሮ ሌትስ ጎ ዋርዞን አሁን በሞባይል ይመጣ በጣም ያበደ ነው የሚሆነው ማለት አይዞን ገለቴ ቢኔክሶ ቴንክስ ፎር ዘ ሃት ዴሚት ዋርዞ ሞባይል ኢዝ ሂር አይ ዶንት ኖ ማች እንደው ጣላቅም ቢኒያም ቴድሮስ ግን ዋርዞ ሞባይል ኢትስ ኤፒክ ሱ 25k ማ ሱ በቃ 25k ረግጠናል ይመቻቹ ጋይሶች ይመቻቹ ሳሉት ይያሉ እነት ወዳጫቸዋለሁ ማን እንዴ ቢኔክሶ ዋት እንዴ 30 ሮዝ አረ በስማ 32 ሮዝ አተ ባልተቤቴ እንዳትቴክ የሁሉ አበባ ለኔ ስትሰጥ ኮንግራ ዋት ይመቻቹ ጋይሶች 25k ገብተናል ሌትስ ጎ ዋት 25k ታመጭቶኛል ወነ ካፒ ኖታ ነው ሌላ ጊዜ እንገናኛለን በቃ እንጮታለን ሌላ ቀን ችግር የለም እሺ ይመች እንኳን ተሰላም ይያለ ኮንግራት ይመች ናዲ በቃ ሰው እናስገባ ቢኛ መግባት የምትፈልጉ ሰዎች ኑ ኦ ናቲ ጌመር 10k ያለ ነበር ዋት አይ ሰብዲ ዊዝ ቴናክ 10 አካውንት ነው ያልከው ዋት ዳትስ አ ሎት ብራ እዲ ሃያ ሮዝ ሁለት ፓንዳ ቴንክ ዩ ማን ቢግ ላቭ ቢኒያ ማችን ገብቷል አቢሲኒያ ጎስት ገባለች አው መግባት የምትፈልጉ ሰዎች ከች በሉ በዚህ በዓል
25k ደርሰናል 25k እሺ ሶሶስ አሰብስክራይብ አርጎኛል እግር ብሉ ብያችኋለሁ አሁን አሰብስክራይብ አርጋ እዚች ላይ ተንቆርጣጡ እሺ እናታችሁ ግን ቴንክ ዩ ኦሬዲ ሶሪ ሶሪ ኦሬዲ እንደደረስን ነው ኖቲስ ማረገው እሺ ቆይ ሰላም ናችሁልኝ አይደለ ደስታ ማሙ ወይ አባቴ ምን ነው ቫሎራንትን እስቲ ለመጫወት ሞክራለሁ ቫሎራንት እንዲ አንድ ሰንግላስ ይላል ይታደ የተሰበረችው ሸንግሰል ለዚች ሰንግላስ ይመች ይመች አባቴ ሰላም ናችሁልኝ ግን አይደለ እኔም ማለት ይመቻችሁ ይመቻችሁ ጋይሶች አፒክስ ማለት ነው በፒሲ ሲጫወት በጣም ላግ ያረገ ነው ማለት ነው በጣም ላግ ያረገ ነው እግር እግር የሚላግ ያረገ ነው ማለት አንድ ሰው እናስገባሽ ማን ነው ይላከልኝ ፊቲ ኦኬ ተጫወተናል እኮ አረብኝ አንተማ ተጫወተን እኮ በቃ ሌላ ሰው ሌላ ሰው ያልተጫወተ ሰው ግን ማለት ነው ፎርትናይት የተረዳሁት ነገር ሶሎ በጣም ያበደ ነው ሶሎ ማለት ነው በጣም ሳትስፋይንግ ነው ያ GTA በፒሲ አለኝ ኦሬዲ ኦርደር አድርጌዋለሁ ኦሬዲ ኦርደር አድርጌዋለሁ ሮብ ሮብ ማለት ነው GTA ስቶሪ ሞዱን እንለባለባለን ማለት ነው በቃ ስቶሪ ሞዱን እንፈራከሳለን ሙሉን ስቶሪ ሞድ ላይቭ ላይ ነው የምንጫወተው ቲክቶክም ዩቲዩብ ላይም ስለምገባ ማለት ነው ሬዲ ሬዲ በሉላችሁ ፎርትናይት 20 ምናምን ጂቢ ነው 23 24 ጂቢ ነው ያን ያህል ትልቅ አይደለም እዴ 28 ጂጂስ ቢኒ ኤክሶ ናይት ኤክሶ ቢግ ላቭ ማን ይመችሽ ጂጂስ ሬዲ በሉ ሬዲ በሉ ወይ ምን አልሽኝ አባቴ ሰላም እንዴት ነሽልኝ ወንድሜ ፒስ ነው ባል አሪፍ ነው ልክ ያው ከናንተ ጋር ዋዜማውን ፈታ ያልኩ ነው ከጌም ጋር ዋዜማ ደስ ይላል አዎ ፎርትናይትን እየተለባለብን ነው ማለት ነው ሊምቦ ጌመር አይ ዶንት ኖ ማች እንደሚወጣ ምን አልሽኝ ወንድሜ ማካ የሳይማ ጌሙ ፎርትናይት ይባላል ዩዘር 2022 ፎርትናይት እየተጫወተ ነው ፎርትናይት ቤቢ ነገ ፐብጂ አለ እና ፐብጂ እንዳያመልጣችሁ በቃ ፐብጂ በበዓሉ ነው ላ ረዘም ያለ ሰዓት ነው የምንጫወተው ፐብጂ ቢኒ ኤክሶ ይላል ዋት ሚኒ ስፒከር እየላከችልኝ ይመችሽ ቢኒዬ አበዛችሁ ኧረ በቃ በቂ ነው ታይ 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 ስልክሽ እንዳይሰበር 36 ሚኒ አረ መስማም አረ ቢኒ አረ ተው ዲ 40 ምናምን ሚኒ ኤፌር ነው በጣም በዛብኝ ግን አመሰግናለሁ ቢኒ ቢግ ላቭ ቢኒ ኤክሶ ናቀፈኝ ሚያቀፈኝ ሰው ይለና ናቀፈኝ አንተ ስፓይደርማን ናቀፈኝ እንዲ ስፓይደርማን ጠግቧል ናቀፈኝ ይችላል ናቀፈኝ አዎ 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 አረ አረ ቢኒ ሌትስ ጎ 25k ብሮ ቴንክ ዩ ቢኒ ኤክሶ ማን የሳይማን 25 ገብተናል 25 ቤቢ እኔ እንጃ ከሁለት አንዱ ማርክ ያደርጋችሁበት እዚህ ኑረድ በቃ ማርክ ያደርጋችሁ ፒስፓይስ ፍራ ቴንክ ዩ ማን 25 ጊ ገብቻለሁ ወዳችኋለሁ ብሮ አረ አይ ዋንት ዘ ላይን ማን አንበሳ ፈልጋለሁ ግን ምንድነው አንበሳ ምን ልታጣላይ ነው ካንበሳ እዚህኛው ቤት እንሰብሰብ ጋይሶች እንዳይደፉን ሰብሰብ ብለ አዎ አዎ መለባለብ ነው በቃ መፍጀት ነው ያቀቱናል ብለሽ ነው ያቀቱናል የሚያቀቱን ይመስላል አይ ሁለት ቀስት አልሰጠኝ ምን ሰራልኝ ነው ለቀስት ያ ቦታ ያግዘን ቆይ
አረ ወጣና ዲዲት ነው ስፕድ የሳትኩት ያለውት እናቱ ይልልች አረሽኩት ሽኩት ደናሽኩት መጣልሻለሁ ደናሽኩት ምንም የለኝም ደሞ ሶሪ ሶሪ ምንም ደናሽኩት የለኝም አሁን አግኝቻለሁ በቃ ፑሽ ላረግ ነው ወደ አንቺ እሺ ከቦት ጋር መቀደም አረፍታ ይቦቱ አልጣለኝ ወደቃችሁ እናንተ አቢሲኒያ ሁለት ቦቶች እየተከተሉኝ ነው እናታቸው ዋት 50k ስትል ገባ አንድ ላይን ልካለው ቴንክስ ማን እቀበላለሁ በደስታ አንዳችሁኑ ፕሊስ ቦቱ እዚህ ጋር ያገረ ኡ ደፋው ናይስ እንደደፋሽ ዝገት ነው አትቆይ ቀይ በዚህ ሳይድ በዚህ ሳይድ ጨርሰናችኋል መሰለኝ ቴንኪ ቴንኪ ወይቱ ስኪ እናቱ እናቱ እንዴት በቦት እገደላለሁ ማለት ነው ታው 25 ፎርማል ይገባ ይችላል ግን አይገባም መቼ ማይታችሁታል ይወዱኛል እኮ የኔ ሰብስክራይበሮች እኮ ቢግ ላቭ ብያለሁ ሲአር 7 ቴንክስ ፎር ፎሎዊንግ ዘ ጎት ማን ቢግ ላቭ ቢግ ላቭ የሰማ ኦሽ ቴንኪ ማን ስፓይዲ ስፓይዲ ይወድሻለሁ ማን ስፕላሽዋን እየተቀማተ ነኝ እኔ እንዲላቾ አይ ኒድ አ ጉድ አስ ገን አይ ቲንክ ጨርሰናቸዋል መሰለኛ አው ፍስ ጋር ተበታለና አይ ሳይማን በቃ አሁን አሪፍ አሪፍ ሉት ተሰብስቡ ቱሞሮ ፐብጂ ነው የምንጮተው ጋይሶች ዋርዞን ነበር አቅጥ ኑ ጃር ልጥለው ኑኑ ኑ ሻወር ሻወር ቢን አው አው ሌትስ ጎ ማክ ቻ ኡ ታኮስ ማን ይተኮሰ እኛ ጀማ ነው ኦኬ ነው ሌትስ ጎ ሌትስ ጎ አምስ ጎ ይበለውሽ ባን ምንም ላረጋል ይችላል ዋን ሻት ናት ዋን ሻት ናት ጨርሷት ሌትስ ጎ የታለች MP5 ኡ በመኪና እየመጡ ነው በመኪና በመኪና ኦኬ ቦቶች ናቸው አንሶ ይለዚህ እንኳን እንቀለይን አልጨርስም ሰላም ናችሁ ግን እናንተ አይደለ Binix so thanks for 425 football man big love big love man ወድሻለሁ ቢኒዬ አንቺ በቃ PUBG ነው እኮ ዲመን ይሆንሽ አይደል ሌላ ጌም ብትጮች ደስ ይለኛል ነገ PUBG እንጮታለን ችግር የለም ዛሬ 25 ስለገባው ከናንተ ጋር ፈታ ልበል ብዬ ነው 25k ገብተናል ዛሬ ዋት ቸምቸማችሁ ነው ወደ ምናልሽ አልሰማሁሽ ይቅርታባት ወደ ሰርክል ፒስ እዛ ጋር አንድ ሰው ይቻለው ልደፈው ይልኩ ለምን አ
አው ቀይ አይ ቀይ ሄድላታለ ብቻ አናት አንድ ሰውማ ካቃተኝ ሺን አው አይ እቺ ሾትጋኗን ሳትኳት ሾትጋን ከሳታችሁ በቃ ተበላችሁ ማለት ነው። ኢናሚ በዚህ ሳይድ አለ። አቢሲኒያ ጎስት ጋር ሰው እየታኮሰች ነው። እንምጣልሽ አቢሲኒያ ጎስት። አው ጥያታል። ዋት ፈጀናቸው በእናት ሰው አስደሳች ነይ ነይ ቼቼ ልበልሽ ነይ ቼቼ ልበልሽ ፍቅር አላዚዝሻ እንዴሽ ታጣና ደውጣ አባት እንጂ ቦሮ አለ አዎ አዎ እንጋልብ ቦር ቦር እንጋልብ ኖ ኖ ኖ ኖ ጋይዞች ወደ ዞን ኦ ዛጋር ሰው ይታየኛል እጄ ልድፈው የሰማን እንዲበት አረደ ቆይ አረ ቦር ውጭ በእናትሽ ኧረ አታስመልጪኝ ሂድ እያስመለጥሽኝ ነው ኖ ደኒ ጋይዞች በዚህ ሳይድም አንድ ሰው ይታየኛል ዋት እዲ ቦሪን አልደፋተም እንዴት ቦሪን ትደፍ ያለሽ አይደብርሽም እንዴ አይደብርሽም እንዴ አንቺ አንቺ ማለት ደፋችሁት እሱ ጋር አንድ ሰው ዳውን አርጊ ነው የሰማ ሌትስ ጎ ቦይ ቢኔክሶ ዋት ቴንክስ ፎር ዘ $5 ማን ምንድነው ቴክስቱን ለምን አጠፋሽ ቴክስቱን ለምን አጠፋሽ ቢንዬ? እዚህ ጋር እኮ እየፈጀዋቸው ስለሆነ ነው። አደም አምጫለሁ እንትን። ኑ ኑ ወደ ሰርክል ወደ ሰርክል ጋይሶች። ኡ ነፍስ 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 አላችሁ? ነፍስ አላት ነፍስ ነፍስ አላት ቺፍሪክ ኡ ነፍስ ሌትስ ጎ ሌትስ ጎ ሌትስ ጎ መኪና ውስጥ አስገቢን መኪና ውስጥ እንሂድ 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 ዛሬ በሞራል ነው ኖት ዛሬ ኮ 25k በቃ ዛሬ 25k ነው ጋይስ ቀኑላ 25k ይላል አይደል እንዴ ጋይስ ኖት ቴንክስ ፎር ሰብስክራይቢንግ ብራ ወድሻለሁ እንሂድላት ያቺ ፍሪክ እንሂድላት ወይስ ይለፋት ወደም ይተኮሰው ነው እኔ ምገለው ሰው ነው የምፈልገው ጋይሶች ኖት ቴንክስ ፎር ሰብስክራይቢንግ ብሮ ወደም ይተኮስበት እንዴ ጋይሶች ዳውን አርጊያታለሁ አንደኛው ይገደል ሰው አለ እሱ ጋር ሌትስ ጎ የሾትገናሞ ጋይሶች ፕሊዝ አይ ኒድ ሾትገናሞ ቴንክ ዩ ማን ትንሽ ሌላ ትንሽ ትንጥ
ቢግ ላቭ ማ የቱ ጋር የቱ ጋር የቱ ጋር ቀደምኩት ቀደምኩት አም ሶሪ ገለቴ ኪሊሽን የቀደምኩት ቴንኪ ለቴንኪ ነው ይልክ ያለው አረ ሌላም ሰው አለ ዲዮሪ ነው የምትሄደው አካኒት ቀላላት እንዲቺ ነው እኔ ደፋናት ኡ ያም ያም ያላት ያም ያም ያን ያዘን ነፍስ አላችሁ እንዴ ጋይሶች? መታበድሩ ነፍስ መታበድሩ እስቲ አበድሩ ፒስ ፒስ ኡ ጃ ፒስ መጣ ዋት እሺ ይሄን እናፈንዳ ሌትስ ጎ ሌትስ ጎ አለ እዚህ ጋር ሰው ይታየኛል ይሄንን ሳልጠቀመው እስካሁን ጋይሶች ወይ ወንድም ያ ሆኖ እንደ ማይክ መታበሪ አንቺ ኦኬ ኦኬ እንዴት ነሽ ሊማን ለመሸ ባለፈው ሳምንት ከዳሽ ባለፈው ሳምንት ሶሪ ማን እናት ትንሽ አሞኝ ህመም ነው እንግዲህ አጥቀይ አሁን እኔ ፑሽ ላረግ ነው ሶሪ ከሞትኩም ታነሱኛላችሁ ምን አልሽኝ ወንድም? አጭ ከራሱ አይሽ። በያም ያም ያል ተቀበተ ነው እዚያ ካባ። ከዛ ነው። ክሩገር ይሄ ደና ነሽ ልኝ ግን አይደለ? ደና ነሽ ልኝ አይደለም ቦካ። አ? ኩጊቲ መስለሽኝ እኮ ነው። ደና ነሽ ልኝ ግን አይደለ አንቺ? አለሽ ማን ያጭታፋ ያጭ እዲዮና አቢሲኒ ወድቋል አቢሲኒ ወድቋል ጋይሶች ሆሊ ሆሊ ካላይ ጨቅስኳድ አለ ንዲላቸው ለለት ነው ቺ ሶስት ወር ልጅ እንሞራላ ታቺ አያ በባሊ ማለት ገና ኳላ ይወተም ሁላ ቡጊ ካለሽ ትራይ ደም እንዲ ዞራ ሶስት ከደረ ደባ ታቀለ እ ዞራ ሶስት ከደረ ደባ ታቀለ አረ እንዴት እንዴት ቡጊዋን አልተጠቀሚያትም ነበር ካፊ አርጎ በታቀለ ፊት አይታይም ኡ ላይቱ ላብራላ ወርወና A6 ፊት ሌትስ ጎ ቴንክ ዩ ጋይስ 25k ዛሬ በጣም አስደሳችና አስተማሪ የሆነ ቀን ኮንግራ አካ እ ኮንግራ ኮንግራ ቢግ ላቭ ቢግ ላቭ ማን ትሽ ቴንክ ዩ እንዴት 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 ዛ እንዴት አልሞ ገደለኝ ጎበዝ ነው እነት ና እኔ ሳይባ
ዋው ዋው ቀሪን ፎክስዬ ደህና ነሽ ግን አይደል? አንቺ ጋር ይደውልለት እንዴ? ፒስ ደውይለት። የከባቸው ምንሽ ነው? ዋው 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 ቃላብይ 1 ቪ 1 ይሻለናል እና አንቺ በኋላ እንዳልጎዳሽ እኮ ነው። እቺ እሱ ባለፈው ሳምንት ጀምሮ ጀራሽ አለ ማ እቺ ቃላ ነው ባለፈው ስታወራ ሰው እቺ ነበር ፈልጋ ነው 1 ቪ 1 መለብለብ ቶማሽ ቶማ አረ ታንኪ ቢኒ ፎር ዩር ዶኔሽን። እሺ ወድሻለሁ ቢኒ። ዛሬ በቃ ብር በብር አደረግሽ ብር በብር። ሁላችሁም ሬዲ በሉ አሁን የተጫወታችሁ ሲታውት በሉ። ቢኒያም እና ቢሲኒ አጎስት ሰው እናስገባ። አሃ ኩገር ሲታውት ሲታውት በሉ ሲታውት ይኖራል እንዴ? ግድ ነው ግድ ነው ያግዲ ሲታውት በሉ። አዎ ሌትስ ጎ ላይክ አንድ ሰው ሲታውት ብሎ አንድ ሲታውት አለ። ቢኒዬ ረ ሲታውት በይ። ሰው ከሌለ በኋላ እንገባለን። መግባት የምትፈልጉ ስማችሁን እየነገራችሁ መግባት የምትፈልጉ ስማችሁን እየነገራችሁ ፒስ ያው አክሴፕት ማንን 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 ቢያ አክሴፕት ልበል። አንድ ሰው እናስገባ። አንድ ሰው ተጫውቼ ከማላቀው ሰው ጋር መጫወት ደስ ይለኛል። በተለይ መታወቅ ምናምን አለ አይደል? ፒልስ ሹር ካልገባ አስገባሻለሁ። ፒል የሚባል ሰው አለ። ሰርች እያደረኩ ነው። ስማችሁን ንገሩኝ። ፒልስ ይሄ ነው አይደለ? አዎ አጅ አዳርጊሻለሁ። ላኪልኝ ፒልስ፣ ፒልሳችን ላኪልኝ። ላስገባሽ ዋት ነው ፒል አስገቢኝ ብለሽኝ እኮ ጠፋሽ። ቃላብ ማን ቴንክስ ፎር ፎሎዊንግ ማን ፒል የለሽም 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 ፒል ፒል ገብታለች ወይ? ቀጣይ እናስገባታለና ጆይን አላልኩትም። እናት ትች ትች አስተማር እናት ትች የዛች የቆለጣም ሰፈር ልጅ እናቱ ሶፊያ አንተርም ትገቢያለሽ። ሶ አው ገባሽ። ሶሪ ግብራ በእውነት ሳላቅ አንድ ሰው እንትን ብዬ ነው። አይ ሳላቅ ነክቸው ነው እንጂ እሱ ሲልክልኝ ለካ ልግባ ኢንቪቴሽን የላከልኝ ወደ እሱ ማለት ነው። እኔ ደግሞ እሺ ግባ ብዬ ፈቀድኩለት። ቢኒዬ ሲታውት በይ ሲታውት በይ። ላይክ ላይክ እያደረጋችሁ አረ ብሎ አስገባችሁ። ፒስ እንገብ። ስማችሁን ንገሩኝ። ምን አልሽኝ? ዮኒ ጌም ጫውታስ ታውመልና ደምቦ ሲጨርስ ወይስ ወተነንት ነው? ዮኒ ጌም ላይ ከሆነች ኪካ ላርጋታ። ኦኬ በሷኑ በቃ ላስገባሻ። በቃ ቆይ ላስገባሽ። ሶሶች ምንም ማድረግ አልችልም። ፒስ በርዚ ፎክስ ኢንቫይት ሶፊ ሃንተር ኢንቫይት እና አንድ ሰው አዎ ጉ ጉ ጉ ጉ ፒል ቅድም አስገቢኝ ብለሽኝ ጠፋሽ እኮ። ዮናታን ዮናታን ዳንኤል አርትስ ቴንክስ ፎር ፎሎዊንግ ማን። የገባችሁ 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 ሌትስ ጎ ባክ። አሁን ገባን አይደለ? ሶፊ አንተር ጌም ውስጥ ናት። ምን አልሽ? ቦርጃ ላኮንቴ ሞር ኮንቲ ነው ማለት ብቻ ነው በዛ አካውንት ነው። ኦኬ ኦኬ አላ ታግ ነው ሰርቲ ብላክ ወልፍ። እሺ እሺ አድላክ አካውንት ስፔስ አለው ብላክ ወልፍ ወይስ ጀስት አለ? እንደዚህ እንደምሽ ብላክ ወልፍ ሬዲ ሬዲ በል። ሌትስ ጎ ሬዲ ኩገር ገባች። ሌትስ ጎ። አዎ የደሙ ይነሱ ተዛንቺ ስልጣ እ እ
ላንቺ ስለው ደው ያስገባው እቃ ቀጣይ እንገባለን እና ግባ በለው ሲተውት በልበለው ቀጣይ ይገባል ዳውን ዳውን ኩገር ሁላችሁ ዳውን ዳውን ኩገር አማናችን thanks for following the host man big love big love እንዴት ነሽ ሊንኩ ጋር አሎ ብላክ ሆል ፋጣውሽ እኮ ብላክ ሆል ሬዲ ሬዲ በሉ ስማችሁን በስተከል ንገሩኝ ስፔስ ካለው በተለይ ስፔሱን ኖቲፋይ ያረገ ኖቲስ ያረገውምና ካለው ስፔስ ንገሩኝ አም ሌት ሌትስ ጎ ቦይ ያማ ምን አልሽ ላይክስ ምን ነው ነው እሺ ለኔ ማለት እቲ ኮንታክት ትቻለሽ አይሽላ ሬዲ ሬዲ በይ ሬዲ በይ ማን ያለ ነው ኢልፔ አሁን ወጣ መሰለኝ ወጣለች አራ እየጨፈረ ነበር አው ሬዲ ሬንፎክስ ሬዲ በይ በቃ እንዴ ነው ነገ ፐብጂ ለመጫወት ዝግጁ ናችሁ? እሺ ቀጣ ያስገባችኋለሁ እሺ አሁን ልንጀምር ነው ጨዋታ ቀጣ ያስገባችኋለሁ ፒስ ፒስ አስገባችኋለሁ ችግር የለም ሚኪ ስፔስ ኤልኦኤል 22 ኦ እሺ በቃ እለከቺ ጌምስ ታልክ ለሁላችሁም ኢንቪቴሽን ልክላችኋለሁ እንገባለን ምን አልሽኝ እንደምን ከዚህ ከታውታቸው ወይ አይ እንደዚህ ከኛ ጋር አብረን ቬነም ይላል እንዴ ነህልኝ 25k ደረሰን ኮ ቬነም ይሄ 25k ቤቢ 25k ቤቢ ሆንጋ ሆንጋ አለ ሳምሞ አሶፊ ይሳ ናቀፈኝ ና ይታለብና ይሮጣል እንዴ ጀማይት ነው ዋት እንጃ ዚኒት ምን ለማለት ለማሸነፍ ስለሆነ ሶፊ ጋር ስለነበረው አው ማንም ይፈራሱ ይላል ሌትስ ጎ ቴንክስ ፎር ፎሎዊንግ ብሮ ዋት ዩ ነው ሰው ሸገር ቴንክስ ፎር ፎሎዊንግ ማን ሸገር ኢንተርቴይንመንት ማ ቻናል ሶፊ ጋር ማን አይፈራ እንግዲህ ለማሸነፍ ነው ጋይሶች ማንም ሰው አላደረከው ነው ሱቶ አላደረከው ማይንክራፍት እንጫወታለን ናቲ ማን ችግር የለም ማይንክራፍት እንኳን ትንሽ እንዴ አባታ ሲባል ነው እዚህ ላይ ተቀላ አፍኝ ኦኬ ከታች አሁን ነው ተነይለ ኦኬ ታዲያ እንት እየፈለኩ አረ ሪንፎክስ ነው ገባን አሏት ወጥተን ሳልን ያለው ወደ እንጀለ ሰማኝ እዚህ አካባቢ ስፋት ነው እዴ ሃው አይ ሸለፈታ ቆለጣም ቆለጡላ ተሰብስቦና እንዴት እንዴት ነው ልገደለ የሚችለው? አው በእናት ማናት የቀረው እስቲ ሪኒና ሪንፎክስ ሶፊዬማ አቃ ታነሳኛለች 100% ሹር ነኝ ሶፊ ማን ቆይ መረቋን ተጠጣና ቆይ ታነሳኛለች መረቀሽን ጠጪ መጀመሪያ አረኔ ይልታው ማን ብቻለው ሃፒ 25k ኤንድ ሃፒ ኒው ኢየር ቴንክ ዩ ሶፊ ጌመር እ 25 ማን ሰሬራሽ ዋት አረ ዳውን ዳውን ክሩገር በሉላችሁ እንዴ ማለት ነው ይሄ ፌር ነው እንዴ
አይ ምንም ወገቤና አለኝ እናት ነኝ ይሄድሩም ቆለጣም የሆነ ህዝብ እንዳለ ተሰብስበው ላይ ያቻል ይሄ ይቻል ምን ተጫወተን ወደ ሎቢ ተመለሱሽ ወጫየለው እንዴ ምንም ሽጉጥ እንኳን አለያዝንማ ቲጂ ቲንክስ ፎር ዘ 25k ኢማጅ ማን ኮንግራት ወጥ ደሞ ከፋፋት ባላችሁ ሁላችሁም ሬዲ ሬዲ በሉ ኳላ አንድ ሰው ሲታውት ነው ማናት ኦኬ ኩጋ ኩጋችን አንድ ይቅርታማ ያው ነው ትንሽ ታቃጥላለች ለዛ ነው ሶፊዬ ጌም ውስጥ ናት ነው እቺ ረዱ ረዱ ኪስስ ቲንክስ ፎር ፎሎዊንግ ረዱ ማን ረዱዬ አዳሜ ቸቧ አታብራ እዚ ፎርት ለተጆተሽ እ ቸቧችንም ማለት ነው ሰራ ታዘራ ነው ግላዳ እስኒችስ ጌትስ ቲችስ ይባለው እ ትወጋለሽ ማለት ነው እንዴ ታራ ኩልካ እሱ ነው ወደድነው እሰይ ማለት ነው በቺክ ስጮት ይቀናኛል በብዛት ለምዱን አላቀ ማላ ነው ማለት ነው ባላ ላ ሌትስ ጎ ሬዲ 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 ሶፊ ማን ሬዲ በይ አረግሻለሁ አድ ችግር የለም እ ስዋግ ካፕ ካፕ ኦፍ ጂአር ትናንትና ማለት ነው ራሴን በጣም አሞኝ ነበር እና ለዛ ነው ያልገባሁትና ነገን እጮታለን እሺ ፎርትና ፐብጂ ነገን ለባለባለን ፐብጂ አሳያችኋለሁ በቃ ነገር ለየት ለየት ያሉ ኪሎዎች ነው ማሳያችሁ ክሊፕ ነው አስዋፉ ጋር ቃላብ ኬሪ እሸከማለሁ 70 ምናምን ኪሎ ነኝ ግን ከተሸከምሽኝ ችግር የለም ነኝ እንጮታለን ቃላብ ሰመሽን ነገርን ቃላብ እሸከምሻለሁ አለች ኩምበላና ኩምበላ ሊብላናዮ ኩጋ ቃ ምንዋን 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 ማን ነው ማን ነው አመሰግናለሁ ኩጋ ኩጋማ በቃ ያው እኮ በቃ ሙዲ ይዝብናል አይደል እሺ የጻፋችሁልኝን ነው ሰርች ማረገው እሺ እዚህ ላይ ኮሜንት ላይ የጻፋችሁልኝን ማርክ ያረኩ ፔስት አረጋው አሁን ጌሙ ጀመረ ቀጣይ ይመችሽ ደስዋግ big love thanks for your donation man ቀድም እንኳን አንበሸበሽ ነው አንበሸበሽ ናቀፈኝ አንተ ናቀፈኝ ና ይምቀኛ ነው አላቅፍም አለኝ የሰው ፍቅር የለውም ይቀፈኝ ያልኩት ቶይ ና ሶፊ ቀፈኝ ሶፊ ግን ይኖራታል ሌትስ ጎ ሌትስ ጎ ሶፊ ማን ፍቅር ይላችኋል ይሄ ነው እሺ one love Let's go. አረ ና ከፈኝ ማጀት ወጣ። ና ና ከፈኝ ያዘው አራርጦና እዲ ሳቅፍም እንዴ? አው እሱኛ ይሻላል እዚኛ ይሻላል እዚ። አው ወደ 20 ኪል one love venomachin ይሄው አሁን በቃ 10 ኪል እሺ ጋይስ ቁጠሩና አንተ ተኮለ ማሰዲ ያለን በቃ 10 ድረስ እንሄዳለን በቃ ቃላብ ፒስ ቃላቢ ካላስቸገርኩሽ ዩቲዩብ ላይ ኮሜንት ታረጊልኛለሽ ካላስቸገርኩሽ ይሄን ሁሉ ከመጽፍ ማርክ አርጌ እዚ ላይ ሰርች ለማድረግ ስለምፈልግ ነውና ካላስቸገርኩሽ ቃላቢ እዚ ላይ ጻፊልኝ ቲኤም ቲኤስኤም አንዴ 0 ፓኬት ነው ያለው በጣም ላይ ያለው 0 ፓኬት ነው እንዳሎጋ አባት ኢትዮጵያ ውስጥ ያሉ ሰዎች ይወጓል ጣሊያን ይኖር አንደበዩ ጣሊያን የዶፓ ከሎስ ላጋሰባ አይ ጀሞ ነው ባክካፕ ሰፈሬ የኔ ማዘፈር ጀሞ ነው እንዴ የኔ እኮ 100 ነውና በቃ ኢትዮጵያ ላይ ፒፓው ላይ እኮ ሙድ ይዝበታለው እናንተ ዜሮ ፓኬት ነው ስለዚህ የኩጋን በጠይቆ 20 ነው ዳውንዳውን ኩገሩላችሁ ዳውንዳውን ኩገ አረጋት ወድል እንዴት ዜሮ ፓኬት ነው ስትይዛለ ማን ስለሆንክ ነው እና ሀበሻ አይደለው እንዴ ካልተመቀኝ እኮ ከባር ነው
አው ምገለው ሰው ዋት ለካባ አረ ቆይ አይ ቺን ማለት ፋቅቀኝ ከዛ ሁለተኛ እዚህ ጋር አለች እዚህ ጋር ሚያልች ይላል አው ኦ ሁለት ሰው እዚህ ጋር ተደፍቷል ቆይ አንድ ጓደኛቸው እዚህ አቀባቢ አለ ጨርሻቸው እሺ አረ እኔ ደፍ ሁለት ሰው ደፈው እኮ አንቺ አታውቂኝማ ቫምፓየር ዲያሪሱኛል ነው ቫምፓየር ዲያሪሱኛል ነው በቃ ጨርሻት አዎ ጨርሻት ችግር የለም ኪል ይገኛል አረ ጣልኩት በእናት አንተው አንተው እሺ ጠጭ በቃ ሶፊ አንተር የስ ማረቄ ነው ሌትስ ጎ ቦይ እስቲ ሳይና ዋት አስክሬን መጣ አተ ምን አባዚ ተሰራ ዋት ፊለፊት ምትገደል ሰው ወይ ከገላታሉ ታት እቺ ምን ነው እቺ ምን ነው ታት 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 እቺ በቃ መሳውናለች መሳውናለች እኮ ተብላለች እንትን ይለ አሙ የሾት ገናሙ ማወጣ አረ ችግር የለም እኔ እያለሁ ማለት ነው በህልሙ የሚወጣ ከፈለገ እናቱ ዛሬ ማለት ነው ደምደም ሸቶኛል እንደውም ሞር ኪል ስለኔ ደምደም ሸቶኛል ዛሬ ማለት ነው እናቱ የኤ አራሙ አለው አለ ሉት ካረጋችሁ ሰዎች የኤ አር ትንሽ ሼር ትንሽ አረ የመጣው ነው ያው ያው አም ሂር ማይ ብራዘር ፍሮም ማናዘር ማዘር ያው ቢግ ላቭ ማን እዲ ይሁን ነው አረ አላበዛ ቀና ብያ ላያቸው አረ በእናትህ ኔትወርክ አረ ኔትወርክ ፍታ አለ ኔትወርክ ምን አባቱን ታዲያ እዚህ ላይ መውጣት ያቃል በዚህ ሰዓት ኔትወርክ ቢጠፋ ማለት ነው አለቅሳለሁ እውነት እዲ ሸገር ቲንክስ ፎር ዘ ሸገር ጀማ ሮዝ በሮዝ ነኝ ዛሬ በቃ ባልተቤቴ እንዳጣያችሁ እውነት አበባ ባሰጡኝ ደስ ይለኛል ወጥ ጨክ ሰው ይኖራል ብዬ ነበር ግን የገመትኩት እዚህ ማለት ካፕቴን ፐብጂ አይዲ ፐብጂ አይዲ እንኳን በቃል ያላቀውም ግን ላይቭ ላይ ነገ ላይቭ ላይ እንለባለባለን እና እንዳያመልጣችሁ ወሬትን ይድ ወሬትን ይድ ጋይሶች እኔ ሰው መግደል ነው ይሸጥልኝ ነው አራሰርቲን እንደምን ሸጥልኝ ነው ደስዋግ የቻናልሽ ስም ደስዋግ ነው ፒስ ፒስ እቺን ጨዋታ ሊሊ ልጆትና ይልሻሉ አባቴ ሆነ ሰዎች እኔ ሰው መግደል አምሮኛል ደምደም ሸቶኛል እያልኳችሁ እናንተ በቃ ዋት የታል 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 ለፎርስ ብቻ ተደራጅ ነው ደሞ ምን እንደላይ እንደረሳ
አንተ ግራይንደር ያልቀምን አለቀ ነው ወይስ ታለ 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 ኦ ኦ እዚህ ጋርም ሌላ ሰው አለ። ቆይ ተው ቆይ ወልፍ ይዤ ልባት ና ወልፍ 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 ና ና ወደ ቆይ አንድ እዛ ጋር ያደማሟት ፍሪካ ልጅ ነው ወልፍ ልጋል ብራ ሶፊያ ወሰዋት የተፈጠፉ እንደዋተ አሽ ንግላቸው መጣዩ እዚህ ሄዶ ይገላቸዋል። አተሪ ሪን ወጋ አለው ቶ ዞር በል ላንቺው ካፕ ላንቺው ላንቺው ቶ በል አረ ሶፊ ትገላቸዋል ቦታቸው የታል የታል ቆይ ያሮሮጥኩት ነው እናቱ ሰውዬው ወዴት አባቱ ሄደው እዴ አሁን ለጣቃ ሶፊያ ላይ ሶፊያ ልጅ ነው እንደው Let's go! ሰው አገኘው መገለው ፉል ስኳድ ነው ታዲያ ፉል ስኳድ ፉል ስኳድ እዚህ ጋር ነው አይ ደፍቻታለሁ አንድ ሰው ብቻዋን ናት እሱን ያዘው ካፕ ሾትጋን ይዣለሁ። ናይስ ናይስ ቴንክ ዩ ቴንክ ዩ ማን የት አለች? ቆይ ነይ ነይ ግዳ ተራቅ ከኒ አረ የሚገደል ሰው እኔ በቃ የሚገደል ሰው እያማረኝ ነው። ሂል ነብስ ልጣልልሽ ርቀናል በጣም ዋት ከጀርባዬ ከጀርባዬ ኡ እናቱን እዛው አንሳኝና እዛው አንሳኝና እንትን አርገኝ ሪቫይቭ አርገኝ እናቱን ሪቡት አርጉኝ እዛው እዛው እናቱን እና አረ በቃ ቀጥላል በእናት ዩዘር 63 ቴንክስ ፎር ፎሎዊንግ ማን እነዚህ ስስ ብልታም የሆኑ ሰዎች እንዳለ ተሰብስበው የፈጠነ ተመልሻለሁ በቃ ያው መጣሁ የሳይማ አረፍታኝ በእናት አይ ዶንት ኖ ፒስትል ላይ አስኩት ደሞ እናት ኦ ናይስ አረ ያበደ ያበደ ሽጉጥ አግኝቻለሁ ማለት ነው ያበደ ሽጉጥ ታክ አሁን ይድላቸው ከፈለጉ አረ ማስኩት ዋት ምን ያቆ ነው እንደው ወስ ምን
ናቱን አረ እንዳሞቱ እንዳሞቱ ሪንፎክስ ይድናቲ ስፓይደርማን ስለሷ ላይ ልኩ ፓርቲ ባስ ይዞ መጥቶ ገቢና ላልኝ አለቀን እንዴ ይሄውን ፌር ነው ስማችሁን አሁን ኮመንት ላይ ንገሩኝ እዚህ እስከዛ አንድ ነገር ቼክ አድርጌ ልምጣውላችሁ ዋት እየሄደ ነው ቢግ ላቭ ማን ወዳችኋለሁላችሁ እዚህ ላይ እስቲ አንድ ሰው ቼክ አድርግ ወይዬ ወንድሜ ኩጋ በትራፍ ልምጣ ስዋግ ጌመር ስንት ሰብስክራይበር ነው ያለህ? ስዋግ ጌመር አም ሶሪ ሎጎ በሴም ነው ማለት ነው እስቲ ቻናል አረ አንቺ አረ በደረ ፍጥ እዚ ወሬ ይለኝ ሬንፎክስ ገባች ሌትስ ጎ በቃ አስጀምርት አሬዲ ሬዲ ሬንፎክስ ኮንደሰዋል ሬንፎክስ ወጣች ማይል አካውንት ሊገባ ነው ለጎ ወጣ አንድ ሰው እናስገባና አይመጣላው ወጣሽ ሁ ኔስ ቦራለች ቆይ ኔስ ቦር ላስገባት ስዋግ እንትን ንገሪኝ የትኛው እንደሆነ ስዋግ ማይ ብራዘር የትኛው ይሆንና አገኘሁት ስዋግ ጌመር ይላችኋል እቺ ናት ስዋግ ጌመር ቪዲዮ ነው የምትለጭ ምን አልሽኝ እንደ ኦኬ ሰባት ከአንድ ደይ በፊት ነው የጀመርከው ከአስር ሀውረጎ ዋዝ ናይስ ኦኬ ኦኬ አሪፍ ያለ ስንት ሰብስክራይበር 34 ዳትስ በጣም ኦስም ብራ በጣም ኦስም እስቲ ፐብጂ ጨዋታ ሽሚለት ላይቭም ስለሆንኩኝ ኔስቦርም ቢያለች ካሜራ አሪፍ ነው በጣም ቴኒቲ ላርገው ቪዲዮሽን ቴኒቲ አለው ናይስ ናይስ ፊልድ መጣች አስገቢያት በቃ ገባች የቪዲዮ ጥራት በጣም ወድጅ ይላል ገባሽ አይደል እሺ እሺ ሬዲ ሬዲ በሉ ቆይ ሚኪ ጌመር ቆይ አንድ ሬዲ ሬዲ እስከሚል ድረስ ሰው ላስገባ ሚኪ ሰርች ሚኪ የለም ስፔስ ምናምን ካለ ባካችሁ ስፔስ እያያችሁ ማሚ ጌመር አድ እኮ አድርግ ያለው ሚኪ ቅድም ተጫውተናል እሺ ወይ እንትን ይገኝ ሚኪ የለሽም አም ሶሪ ሚኪ የለሽም ሰርች አረኩሽ ኦ አድ ናይስ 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 የቅድሙ ልጅ ገባ ማሚ ቴም ቃላብ ገባች ቃላብዬ ሲታውት በይና ቀጣይ እንጫወታለን ነት ሲታውት በይና ቀጣይ እንገባለን ቃላብዬ እና ቃላብ ደግሞ እሸከማለሁ ምናምን ብላል ትሸከሚያለሽ ቢውልድ አልችልማ ቻናሉ በጣም አሪፍ ነው ስዋግ ካሜራሽ በተለይ በጣም ጽድት ያለ ነው በቃ ላይክ በጣም ጽድት ያለ ነው ማለት አይሰማ ካፕቴን አርጋ እኮ ሬዲ በሉታ
ማለት ከኋላ ሲተውት አላልሽም እኮ። አንድ ሰው አለ ከጀርባ እና እሱ ሲተውት ካላለ መግባት አልችልም። ማሚ ጌመር ቢዝ ሲተውት ትበልና እናስገባታለን። ያው ፍሬንድ ሪኩዌስት እየተቀበልኩ ነው። እየገባችሁ ላኩልኝ። ሌትስ ጎ። ለምን ወጣ? ወይ ቀጣይ ወይ ቀጣይ ትገባለች። አንድ ሰው ገብቷል፣ አንድ ሰው ገብቷል። ሲታውት በል ወጣች። በቃ አክሴፕት አበሉ። ቆይ እንጮትበት እንጮትበት። በቃ ያው ዲስኮኔክትድ ሆነ ኩገር ወይስ አለ? ግን ዲስኮኔክትድ ነው የሚለው ሙሉ ለሙሉ ማለት ነገ ፐብጂ ነው የምንጫወተው። ሀፒ ኒው ይር ማን ማን ወጣ ደግሞ? አይ ኩገር፣ ቆይ ወጓለሁ እናቱን። ኧረ አልለገሁትም። ቆይ የቅድሟ ልጅ አለች፣ ቆይ ላስገባት። ያ በቃ ሬዲ ሬዲ በሉ ሁላችሁ። ሬዲ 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 በቃ አሁን ሬዲ ሬዲ። ሃፒ ኒው ይር ማን ለሁላችሁ። ቶሚ 22 ፒስ ፒስ አስገባልሻለሁ አባቴ። እንገባለን አድ ፒስ ስመሽን አድ አድ ነው ስምሽ። ስማችሁን ኮመንት አድርጉ። ይህን ሳልጠቀመው ዛሬ አይመሽም ልንገራችሁ። ማሚ ጌመር ፒስ አድ አድ ያረኩሽ እንኳን ይመስለኛል። እስቲ ላርግሽ። ፍሬንድ አይደለንም ማሚ ጌመር። ማሚ ጌመር የለሽም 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 የለሽም። ነትስ ነትስ የለሽም። አጣውሽ እኮ ነትሳቸው የእኛ ነትስ። እስቲ የለም። እሺ እሺ፣ ዲስከቨር ላይ እንፈልግ። የለም ነትስ የለሽም። ይመችሽ በስዋግ ማን፣ አሪፍ ቪዲዮ ነው የምትለቂው። ቲክቶክ ላይ ያላችሁ ሰዎች ወደ ዩቲዩብ ኑ። ሶሪ አድ ዋት ኢዝ ፕሊዝ። አጣሁሽ እኮ ለዛ ነው እኮ። አድ ነው ስምሽ። ምን አልሽ? ምን ናቀፈኝ ፒዛ እንቀባ እንገባለን፣ ችግር የለም። ዩ መስት ስክሮል ዳውን። ኦኬ ግን ስፈልገው ግን አጣሁት፣ ለምንድን አላውቅም። እስኪ ቼክ አድርገዋለሁ። ቀጣይ ግን ስማችሁን በስትክል እዚህ ላይ ሙሉ ለሙሉ ቼክ አድርጉልኝ ስትልኩ። የትኒት የትኒት አዎ፣ ዛሬ በዓል ስለሆነ መሰለኝ በጣም የተመታ ኔትወርክ ነው ያለው ማለት ነው። ምኑን ነው የምንገለብጠው? ፐብጂውን
ወይስ ጫብሲው? ጫብሲው ነው ያው ምን ታረጋለ? ስራ ብለክ ያስከው እኮ እኔ አንዱን ጨርሻታለሁ። እስቲ ቼ መተረካው ቸርች ውስጥ ያለ ሰው አለን? እየሄድኩለት ነው እናቱ። ኧረ ተይው ተይ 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 ከጀርባ ወይት ከየት ነው? ያው እዚህ ጋር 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 እዚህ ጋር። አዎ ጨክናችሁ እንዳይገልክ ነው ቆረጡን በለው። አዎ ከጀርባ እዚህ አካባቢ አንድ ሰው አለ። አንሳኝና እኔ የምገለው እንዳገለው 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 አንሳኝ። አዎ እኔ ነኝ የምገለው። ከጀረበይ ሌትስ ጎ ሌትስ ጎ ቴንክ ዩ ጋይስ። ይሄንንማ ቆይ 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 ታዲያ እዚ አሳቢ አሳቢ ታው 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 ነው ዛው። አ ሳቱ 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 ጣለኝ በእናትህ ድፊው። አረ ድፉት እናታችሁ ነው ያጣችሁ። አይ ሁለት ስለሆናችሁ ያቅታችሁ። ጨርሱ ጨርሱ ጨርሱ። ይህ ስስ ብልታ ሙላ እናታችሁን። መልካም በዓል። ቴንክ ዩ ቴንክ ዩ ምህረታ። ቢግ ላቭ ቢግ ላቭ። ማ እሺ ሌትስ ጎ ሌትስ ጎ። ኧረ እናቱን እዴ ሌላ ሰው አለ። ደፋሽው ናይስ። ያም ያም ያ ነው እዛ ጋር ወሰደ ሁለቱ ይወጣ። ነፍስ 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 ቴንክ ዩ ነፍስ። ለሚ ኤአር ና ትንሽ ላካፍልሻ። ነሽ ትንሽ አለች። ያው ደግሞ ላንቺ አለ ውሰጅ። ሺህ ዓመት አይኖር ሻገን ሻገን ሻገን። አንተ ፒንግ እኮ ወጣ አገደደሰ። ፒንግሽ ከፍ ብሎ ያ ፒንግ እየጨመረ ነው። የኔ ራሱ ፒንግ ጥግ ድረስ ደርሷል ማለት ነው። እኔ በሀያ በመቶ ምናምን ነው እየጮትኩ ያለ። የት ነሽ አንቺ? ኦኬ ሶፊ ጋር ኒድ ነው ሶፊ ጋር ሚልሽ። ሶፊ ሞተች። አረ ወፍ አይሞትም መቼም። አዎ አዎ እንዴ እዛች የሶስት ወር ልጅ እኛን ሊገል ይመጣል እንዴ እዚህ ድረስ? ዊሊያም ቴንክስ ፎር ዘ ፎሎ ማን። የኤአር እንትን ያላችሁ ሰዎች አላችሁ? የኤአር ቀላ
አይ አንግር ተው ተው ችግር የለም ችግር አይደለውት አረ ላሳ ምን ያቸው ቶሎ ይሰማል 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 አንዳ አረ ሌላ የለህም አይ አረ ይሄ እኮ ያስጠናል እኮ ማን ነው እዚህ ጋር ያለው አየዋት አየዋት እሷ የእኔ ናት በቃ አይቻታለሁ ቆይ ቆይ ተዋት ማንም ሰው እንዳይገለው ዞር በል አረ ሩጥ አረ እኔ እንደፉኝ ናታቸውን ፉል ስኳድ ናቸው ናታቸውን ጨጓሪ የተቃጠለ ማለት ነው። ሪፍት ሪፍት ስላለሽ እንደምንም ብለሽ ጣም አረግ መጀመሪያ የህሊና ጸሎት ያስፈልግሻል። ሚኮ ሌፍት እንዴ ሚኪ ለምን ወጣሽ? ሚኪያችን ለምን ወጣሽ? ምንስ ጎልዳ ዋት ይሄ ሁሉ ኮመንት አምልጦኛል። ሶሪ ሶሪ ጋይሶች ስታክ አድርጎ ነበረ። ሶሪ ሶሪ ጋይሶች እዩ ቶም ፒሲ ሺ አክሴፕት አደርጋለሁ። ሃፒ ኒው ኢየር ፕላዝማ ጌመር ጉድ ሆሊዴ። በጣም አንዳንዴ እኮ ማለት ነው። አንዳንዴ ሆሊዴው እኮ ከዋዜሞ ደስ ይላል። ከሆሊዴ አይዞን በቃ ሶሳት ሶሳት ምን ተርፍ ይመስላችኋል? እሱን ተከታተሉ። ፐብጂ ነገ ነው የምንጮተው። እሺ ነገ ፐብጂ እንለባለን። ሃፒ ኒው ኢየር ዊሊያም ቢግ ላቭ ማን ከጎንሽ ከጎንሽ ሪፍት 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 የዛች የሪፍት ሰፈር ልጅ ናት። ፐብጂ ነገ እንጫወታለና እንዳያመልጣችሁ። ሩም ነው የምንጫወተው። እኔ ገባና ፈጃችኋለሁ ሁላችሁንም ማለት ነው። አሯሩጣችኋለሁ። አሁን የተጫወታችሁ ሲታውት በሉ አድ ፍሬንድ ብያለሁ። አሁን የተጫወታችሁት እንዳለ ሲታውት በሉ። ሁለት ሰው ሲታውት በል። ቢግ ላቭ ቢግ ላቭ ማን ሃፒ ኒው ይር ዋት ቴንኪዩ ቴንኪዩ ወንድሜ አመሰግናለሁ። ሁለት ሰው ሲታውት በሉ ሲታውት በሉ። ሁለት ሰው ሶፊ ሲታውት በል። ኦ ሎዲንግ ላይ ነሽ። ኦኬ ማ የኔ 110 ምናምን 90 ምናምን ይገባና ግን 100 ምናምን ይገባል። ያው ለማቶ ሲናገኝ ጸሎት ነው ማለት ነው። እንዴ ያ አሬ ደሞ 40 ታን እንደዚህ ነው። 40 ነበር የሰሞን እንዳለ ለ100 ፒንግ ነው። እንዴ 40 ፒንግ ነው ያልከው?
እና እንትና እኮ የሚጠቀሙት በዛ ነው። ሁለት ሰው ሲታውት በሉ ሲታውት ሁለት ሰው ለሰው ሶስት ሰው ሶስት ሰው ሶስት ሰው ሶስት ሰው ሲታውት ቶሎ በሉ 25k ላችኋል እያያችሁ ነው። ሌትስ ጎ ቦይ ሌትስ ጎ ቦይ ቴንክስ ፎር ሼር ሚኪ ማን ያ ሌትስ ጎ እንዴት ብሮ አጂ ገባሰው ሌስቶናላይ ሬዲ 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 ያውን ጨዋታ አሸንፋለሁ ማለት ነው ብለድማ ነው የለሽም ሸገር ጀማ የሸገር ጀማ የለሽም ወንድሜ ሬዲ ሬዲ ኦኬ ኔስ ቦራችን ሬዲ በይ አብያለሁ አብለሻል ናይስ ናይስ ማይክ በጣም ያበላሽብኝ ነበር ድምጽ ኤክሴታ ኳል ያለው ሲታውት በል እንዴ ማቹስ ገባችሁ እንዴ ነው ገብታችኋል ሊማቹስ እናንተ እኔ አስወጣኝ እኮ በቃ ሂዱጣ አለኝ ስማርት ቴንክ ዩ ማን ዩዘር ኔም ነጋ አስቀምጥላችኋለሁ ነው ነገን ላይቭ እንገባለን እንጮታለን ኤንጂ ኑ ወደ እንትን ወይኔ ወይኔ ቢግ ላቭ ጋይሶች ኢዩ ኢዩ ነው ኢዩ ቢግ ላቭ ቢግ ላቭ ማን ሃናን አቡበከር አይዲን ነጋ አስቀምጥላችኋለሁ እሺ ኔስቦሪ ነው ወደኛ አይሲ ምንም አይገኛለም ሎዲንግ ስክሪን ላይ እንደ ኦ ሎዲንግ ሬንጅ ፒስ ፒስ አይን የለም እንደ ዛሬ አየና የለች አየና አየና የለችማ ትንሽ ሰው ነው በእናንተ ኡ ኔትወርክ ይምኖ ኔትወርክ አስቸገረሽ ነው አዎ አይ ስፖናል ሲስተም ይለው ነው ና ወደኛ ና ውጣ አንዋር አንዋር ፉአድ ቴንክስ ፎር ፎሎዊንግ ማን ቢግ ላቭ ቢግ ላቭ ማን Let's go. Let's go, let's go. For the win, I'm going to go to guys. For the win. Go, go, go. Reading bala. Reading bala, right? Yes, I'm going to go. I'm going to go. I'm going to TikTok on the phone. So let's see. 25 slugged ban, I'm good. Like, sorry. 25k baby ሜስቦ ሚኪ እንትንሽ ታምራለች አቫተርሽ ወፈንም ማለት ሌትስ ጎ ካፕተን ኢቺኒ ሞስ አሮሰካደም እንዴ የትኛው አሁን ያረክሻትን አው ናሩ ነገ እኔን ቦት አንድ ቲት ገራለች ቦት ቲ የለኝም አልወሰርኩትም ነበር ተበላው የትኛው የሆነ የሬንቦ ነገር የትኛው
እሱን አርጋለሁ ግን some kind ያው rainbow sheet አበላሽቶብኛል ባክ እነዚህ ነገሮች ስድስት ክራውን ና ነገ እንገናኝ እኔን ቦት ማለት ውስጣችሁ ነው አናግሩኝ ነገ እናታችሁ ና ከፈኝ ብላክ ኩኪና ና ከፈኝ እንዴ ኢትዮጵያ ጌመር ነው ማቀፈኛ ማቀፈኝ አዎ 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 ይሄ ኢሞት የተሰራው ለኔ ነው ማለት ነው ትረስት ሚ ለኔ ነው የተሰራው ገብተናል አንቺ አልገባሽ አዎ ግን አለሽ እኛ ጋር ነሽ ቆይ እስቲ ከጀመረ በኋላ ልመጭ ትቻለሽ እዚህ ማርክ የተደረገው ጋር አሁን 20 ኪሎ መጠብቁት ከኔ እሺ ፒስ ቶሚ ማን ቀበልሻለሁ እሺ ቶሚ እቺ ልለባለብና ኡ ሚኪ ሌቭልሽ ጨቅ ነው አንተ ቀረና እዲ ላግን ጫካ ነው ይገባ አራኒ ጋር ራሱ እናቱ ፈረላሽ 500 ፒንግ ፈረላሽ ጫካ ሁለት ሰዎች እየመጡ ነው ደናሽ ጉት ይዛቸዋል ምንም ደናሽ ጉት አላስኩም እንዳይገሏችሁ እኛ እዚህ የፈጀና እየተጸዳዳንባቸው ነው። ቴንኪ ቴንኪ ወ ግን ደስ የሚለው ሽጉዝ ይላል። አይ ጋሽ ፈጣን
አስደነገጥኳት እንጂ ዋን ሻት ነኝ እናት ጣልኳት። አይ ጣልኳት ዩ ኦልሞስት ሀድሚ ብራ ዩ ኦልሞስት በቃ ኦልሞስት ሀድሚ። ዋው ዋው ኑ ጃርጃር ልጥለው ኑ ይኸው ጁር ኑ ጃርጃር ሻወር ታጠብ ሂል ነፍስ ካላችሁ ውስጥ ይጣሉልኝ። ነፍስ ነፍስ ቢግ ላቭ ቢግ ላቭ ማ ኦልሞስት አድሚ ገይዘ ያሜ ሀሜ ሀ ተጠቀመ ምናምን ዋት ምን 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 ያሜ ሀሜ ሀሜ ድምፅሽ በጣም ኔስፖር ኔትወርክ ግን እያገረጣት ነው ማለት ነው። ሌስ ጎ ለማሸነፍ ነው የገባሁት። እሺ ዛሬ ምንም ላደርግላችሁ አልችልም። እስቲ እቺ መምጣላት ነው የሆነ ሰው እያኘከ ነው የሚመስለው የሆነ አጥንት እየቆረጠመ ምናምን ማለት ነው። አትፊያትሽ ይመችሽ ከሆነ ያው እንደ አገረጣሽ እኮ ነው ወንድም። ስናይፐር አሙ ትንሽ የለኝም፣ ኤአር ነው ያለኝ። የሾት ገን አሙ ካላችሁ ወዲህ በሉ። አይ በቃ አገኘ የለኝም ስናይፐር አሙ ብራ ዞር በል ላይ ደፋ። ኧረ እናቱ እንዳያመልጥ እናቱን አመለጠ። አረ ቄትም ይል ጎማውን አፈንድቼለታል። ያም ያም ያውን መጠቀም ይችል ነበር። አረ እናቱን አመለጠኝ። የትም አይሄድም። ጎማውን አፈንድቼለታለሁ። አረ ሳትኩት። ዋት
ዋት አረ ዋን ሻት ነኝ ዋን ሻት ነኝ ግዴ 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 ከጀርባሽ ከጀርባሽ ፉል ስኳድ ነው የመጣብኝ በእናት ፉል ስኳድ አለን ሞት ነው ሁላችን ኔስቦር አለች ግን የፎርኮ አልገርጥቷል ፉል ስኳድ ነው አልመጡም ግን አሪፍ ነበር ጫወታ ኪድ ጌመር ሹር ቼክ አረግልሻለሁ አይ ኔስቦር ቆማል አም ሶሪ እና ጋይዞች ቴንክ ዩ ለአመት ዋል ዋዚመው ይሄን ይመስል ነበር ደሞ 25k ገብተናል በጣም ደስ ብሎኛል ጋይዞች በጣም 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 እና ነገ PUBG እስከምንገናኝ ሳሉት ብያችኋለሁ ማ ወዳችኋለሁ ቻው ቻው